እልህ የሞላበት የትራምፕና የባይደን አስገራሚ ፍልሚያ። ኢትዮጵያውያን ማንን ይምረጡ? ባይደን መሃል ላይ ጠፋባቸው። Every single solitary person eligible for what I've been able to do with the COVID, excuse me, with dealing with everything we have to do with የአሜሪካ ቀጣዩን ፕሬዝዳንት ለመምረጥ ክርክሩ ተጀምሯል። ለቀጣይ ዓመት ወይ ጆ ባይደን አሊያም ደግሞ ዶናልድ ትራምፕ የአሜሪካ ፕሬዝዳንት ነው ይመረጣሉ። ጆ ባይደንና ዶናልድ ትራምፕ ያደረጉት ክርክር ባይደን ቃላቶች እየጠፉባቸው እንደተለመደው ግራ ሲጋቡ ታይተዋል። ትራምፕ ባይደን ይበቃቸዋል አርጅቷል እያሉ ምቅስቀሳቸውን እያጣጣፉ ይገኛሉ። That I'm in very good health. I just won two club championships, not even senior. But I have, you know how many I've seen your swing, I know your swing. እናም ቀጣይ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የመሆናቸው ነገር የሚቀር አይመስልም። እናም የአሜሪካ ፖለቲካ የአሜሪካ ብቻ አይደለምና ይህንኑ የነገረ ምርጫ ጉዳይ ዓለም በጉጉት እየተከታተለው ይገኛል። ዶናልድ ትራምፕ ድጋሚ አሜሪካን በፕሬዝዳንትነት ከተረከቡ አሁን ያለችው ዓለም እንደማትኖር ከወዲሁ እያስታወቁ ይገኛል። ምናልባት ዶናልድ ትራምፕ ቢመለሱ ምን ይፈጠራል? ዩክሬንን ጨምሮ ኢትዮጵያ ውስጥም ለውጥ ሊመጣ ይችላል። በአሜሪካ የሚገኙ ሀበሻስ ማንም ቢመርጥ የተሻለ ነው? ሀሳብ አስተያየታችሁን እየሰጣችሁን አብራችሁን ቆዩ። ዩክሬን should have never happened. He talks about all the stuff but he didn't do it. For 3.5 years we're living in hell. ትራምፕ የወግ አጥባቂዎቹ የሪፐብሊካን ፓርቲ ተወካይ ናቸው። አሜሪካን ፈርስት በሚለው አቋማቸው ይታወቃሉ። አሜሪካ በየሀገሩ እየገባች ለጦርነት የምታወጣው ወጪ ያንሰረስራቸዋል። ወዳጆቻቸው አልኮል በደረሱበት የማደርሱና ፈጣሪን የሚፈሩ ለተመሳሳይ ጾታ አፍቃሪዎች የማይመቹ ጻድቅ ሲያደርጓቸው፣ ጠላቶቻቸው ደግሞ አስገድዶ ደፋሪ ሙሰኛና ቢሏቸዋል። 4 ቢሊዮን ዶላር የተጣራ ሀብት እንዳላቸው ይነገራል። ሁሌም ማይክ በያዙ ቁጥር አወዛጋቢ ንግግር ስለሚያደርጉ የጋዜጠኞችም ትኩረት ናቸው። ስደተኞችን አጥብቀው ይተላሉ። በስደት መጥተው በአሜሪካ ኮንግረስ ውስጥ ያሉ ባለስልጣናትን ሳይቀር የመጡበትን ሀገር እየጠቀሱ በስድብ ሲዘረጥጡ ቅሽሽ አይላቸውም። ከወራት በፊት ስለ ኢትዮጵያ ያልሆነ ንግግር ያደረገችው ትውልደ ሶማላዊቷ ኤልሃን ኡመርን በምርጫ ቅስቀሳ ወቅት ለመሆኑ አንቺ ለሀገርሽ ምን ሰርተሻል? ሶማሊያ ሀገርሽስ ደህና ናት ወይ ሲሉ በስነ ልቦና ላይ ተጫውተውባታል። እንኳን ለስደተኞች ስልጣን ላይ ላሉት ተቀናቃኛቸው ጆ ባይደንም ቢሆን የስድብ ሰይፋቸውን አይመልሱላቸውም። እንቅልፋሙ ባይደን ይሏቸዋል። ሁሌ በንግግራቸው አሜሪካን ከፍ ከፍ ስለማድረግና አገራቸውን ለአሜሪካውያን ብቻ የተመቸች ስለማድረግ ይናገራሉ። በስደተኞችና በተመሳሳይ ጾታ አፍቃሪዎች እንደ ነፍሰ ገዳይ ይታያሉ። የፑቲንና የኪም ጆንግን ጠላት ሳይሆኑ ወዳጅ እንደሆኑ ነው የሚነገረው። አወዛጋቢው በሚዲያ የሚናፈቁት ኒውዮርክ ተወልደው ኒውዮርክ ያደጉት ነውጠኛው ዶናልድ ጆን ትራምፕ አሜሪካን ድጋሜ ሊመሩ ተዘጋጅተዋል። አሜሪካ በቀጣይ ዳር ወር ፕሬዝዳንታዊ ምርጫ ታካሂዳለች። እናም ከዚህ ቀደም በጆ ባይደን ተሸንፈው ስልጣን ያስረከቡት ዶናልድ ትራምፕ በቀጣዩ ምርጫ ለምንም ጥርጥር አሜሪካ መምራታቸው እንደማይቀር ከወዲሁ እየተነገረ ይገኛል። እናም እየተደረጉ ያሉ ክርክሮች ይህንኑ የሚያሳዩ ሆነዋል። ከሰሞኑ ጭምር በተደረጉ ክርክሮች ለጆ ባይደን ጥሩ እንዳልሆኑ ትራምፕ የበላይነት እያገኙ እንደሆነ ተነግሯል። ትራምፕ የሪፐብሊካን ፓርቲ እጩ ተወዳዳሪ ሆነው ለመፎካከር አስቀድመው በኒው ሃምፕሻየር የተካሄደውን ምርጫ አሸንፈዋል። እናም አሜሪካን ድጋሜ መምራታቸውን ነገሩን ለማድረግም አሁን ከጆ ባይደን ጋር ክርክር ላይ ናቸው። በርካታ አሜሪካውያን ጆ ባይደን እድሜ ስለተጫናቸው ቀጣዮቹን ዓመታት ፕሬዝዳንት ቢሆኑ ይቸግራሉ ብለው እንደሚያምኑ ተነግሯል። እናም ትራምፕ ቀጣይ የአሜሪካ ፕሬዝዳንት እንዲሆን ፍላጎት አላቸው። አወዛጋቢው ነውጠኛውና ግልጹ ትራምፕ ገና ከወዲሁ ከአውሮፓ እስከ ዩክሬን፣ ከኮሪያ እስከ እስራኤል፣ ከዚያም እስከ ኔቶ ድረስ ችብር እየፈጠሩ ይገኛል። ትራምፕ አሜሪካ የእግዚአብሔር ሀገር ናት ይላሉ። አሜሪካም ቅድሚያ ለራሷ ጥቅም መቆም አለባት ባይ ናቸው። ኔቶም ይሁን ዩክሬን ለአሜሪካ ጥቅም እስካልሰጡ ድረስ እበትናችኋለሁ እያሉ ይገኛል። በተለይም በሌሎች ሀገራት የውስጥ ጉዳይ ላይ አሜሪካ የምታደርገውን ጣልቃ ገብነት እንደሚቀንሱም አስቀድመው እየተናገሩ ይገኛል። የዩክሬንን ጦርነትም ከወዲሁ እንደሚያስቆሙ እየተናገሩ ነው። የዩክሬን ጦርነት ይቆማል ብለው የሚያምኑት ደግሞ ከሩሲያ ጋር በመስማማትና በመደራደር እንደሆነ ነው የሚናገሩት። ሰውየው ለዩክሬን ብቻ ሳይሆን ለኔቶና ለአውሮፓ ሀገራት ጭምር ስጋት ሆነዋል። ከወራት በፊት መጪውን ምርጫ ካሸነፉ ለአውሮፓ ሀገራት ማለትም ለኔቶ አባላት ወታደራዊ ድጋፍ ይሰጡ እንደሆነ የተጠየቁት ትራምፕ እኛን በተገቢው መንገድ የሚይዙን ከሆነ የተወሰነ እንደግፋቸዋለን ሲሉ አስፈራርተዋል። አሁን ያለው የአውሮፓና የአሜሪካ ግንኙነት እኔ ወደ ስልጣን ከመጣሁ እንደማይቀጥል ግን እወቁት ሲሉ ተደምጠዋል። ኔቶና የኔቶ አባል ሀገራትን በሚመለከት ለተጠየቁት ትራምፕ ኔቶ ሀገራችንን ተጠቅሞበታል ሲሉ አስደንጋጭ ንግግር አድርገዋል። ኔቶ የሚጠቅመው የአውሮፓ ሀገራትን እንጂ አሜሪካን አይደለም ሲሉ ወዲሁ አወዛጋቢ የሆነ ንግግር አድርገዋል። የህዝብ አስተያየቶችም ሆኑ የፖለቲካ ተንታኞች ትራምፕ ወደ ዋይት ሀውስ የመመለስ እድላቸው እርግጥ እንደሆነ ከወዲሁ ተስማምተዋል። ስለዚህ ትራምፕ ዳግም ሊመረጡ መቻላቸው ለአብዛኛው አውሮፓ ፈታኝ ክስተት መሆኑ እንደማይቀር ከወዲሁ ንግግራቸው መረዳት ይቻላል።
የአውሮፓ ማዕከላዊ ባንክ ፕሬዝዳንት የሆኑት ክሪስቲን ላጋርድ ዶናልድ ትራምፕ ዳግም የሚመረጡ ከሆነ የአውሮፓ የመከራ ጊዜ ሀብሎ ይጀምራል ሲሉ ተደምጠዋል። ባለሥልጣናትም የአውሮፓ ሀገራት ራሳቸውን ከወዲሁ ዝግጁ እንዲያደርጉ እያስጠነቀቁ ይገኛል። የቤልጅየሙ ጠቅላይ ሚኒስትር አሌክሳንደር ደሩክ ዳግም ትራምፕ በ2024 አሜሪካ ትቅደም የሚለውን አስተሳሰብ ይዘው ከመጡ ከመቼውም ጊዜ በላይ አውሮፓ ራሷን መቻል አለባት ሲሉ አስጠንቅቀዋል። የቀድሞው የስዊድን ጠቅላይ ሚኒስትር ካርል ቢልትድ ዶናልድ ትራምፕ ዳግም ወደ ስልጣን ከመጡ ዓለም ከባድ ውስጥ ይወድቃል ሲሉ አስፈራርተዋል። ትራምፕ አይደረግም የተባለውን ማድረግ የሚያስደስታቸው ናቸው። ለአብነትም ከፑቲን ጋር ሽርሽር ሲያደርጉ መታየት ከፑቲን ጋር ሰላም ማውረድ ያስደስታቸዋል። ጆ ባይደን ገዳይ የሚሏቸውን የሩሲያውን ፕሬዝዳንት ትራምፕ ግን አይደሉም ሲሉ ይሞግቷቸዋል። እኔ ስልጣን ላይ ብሆን ኑሮ የዩክሬን ጦርነት አይቀሰቀስም ነበር ሲሉ ለዚህ ጦርነት መራዘም ቀዳሚው ተጠያቂ የሚያደርጉት ጆ ባይደንን ነው። እናም ዶናልድ ትራምፕ ድጋሚ የተመርጠው ስልጣን ላይ ሲወጡ የዩክሬን ነገር ሳይውል ሳያድር ግብዓተ መሬቱ እንደሚፈጸም ገና ከወዲሁ እየተነገረ ይገኛል። ዘለንስኪ በቅርብ ዶናልድ ትራምፕ ለሁለተኛ ጊዜ ፕሬዝዳንት ሆነው የሚመረጡ ከሆነም ለዩክሬን ከፍተኛ ስጋት ነው ሲሉ ከእንግሊዙ ቻናል 24 ጋር በነበራቸው ቆይታ ተናግረዋል። ትራምፕ አሜሪካን ፈርስት አቋም ያላቸው በመሆናቸው እንደ ጆ ባይደን 60 ቢሊዮን ዶላር ለዩክሬን የድጋፍ ጥያቄ ያቀርባሉ ተብሎ አይታሰብም። ቪኦኤ ይዞት በወጣው ዘገባ መሰረት ዘለንስኪ ትራምፕ የዩክሬን ጦርነት በ24 ሰዓታት ውስጥ አስቆመዋለሁ ሲሉ መናገራቸውን አስታውሰው እጅግ አደገኛ ነው ሲሉ ጠርተውታል። ዘለንስኪ በ24 ሰዓታት ውስጥ ጦርነት የሚያስቆሙ ከሆነ ይህ ሰዓት ወደ ዩክሬን ለመምጣት በቂ ስለሆነ ኬቭን መጥተው ይጎብኟት ሲሉ በትራምፕ ላይ አሽሟጠውባቸዋል። ዘለንስኪ ትራምፕ የሩሲያን ወረራ መኮንን ያልቻሉት የፑቲን ወዳጅ ናቸው ሲሉ ጠርተዋቸዋል። ስለዚህ የትራምፕ ወደ ስልጣን መምጣት የሩሲያ ዩክሬን ጦርነት ሳይውል ሳያድር እንዲያቆም ያደርገዋል። ምክንያቱም ደግሞ ዩክሬን ሩሲያን እየተዋጋች ያለችው በምታገኘው ድጋፍ ነው። ትራምፕ ደግሞ ድንቡሎ ገንዘብ ለዩክሬን አልሰጥም ሲሉ ከወዲሁ ቁርጡን አሳውቀዋል። እናም ሰውየው ወደ ስልጣን ከመጡ የዩክሬን ጦርነት ለውጥ ያመጣል ተብሎ ይታሰባል። ትራምፕ አፍሪካም ላይ ሆነ ኢትዮጵያ ላይ ያላቸው አቋም ይታወቃል። ብዙም ጣልቃ መግባት ፍላጎት የላቸውም። ምናልባትም ወደ ስልጣን ቢመጡ አሜሪካ በኢትዮጵያ ውስጥ የሚኖራት ተጽዕኖ ሊቀንስ ይችላል። ይህም መንግስት የሚፈልገው አይነት ነው። አሁንም የኢትዮጵያ ድጋፍ ሰጪ አሜሪካ ናት። አስታራቂ ከሳሽና ቀጭም ጭምር ናት። አሜሪካ በኢትዮጵያ ውስጥ ያላት ፍላጎት የሚቀንስ ከሆነ ምናልባትም ጉዳት ሊሆን የሚችለው ለመንግስት ነው። ትራምፕ ከዚህ ቀደም ግድቡን ግብጽ ታፈነደዋለች በማለታቸው ምክንያት በአሜሪካ የሚኖሩ ኢትዮጵያውያን ድምፃቸውን ለጆ ባይደን ሰጥተው ነበር። አሁን ላይ በኢትዮጵያውያን ዘንድ በፖለቲካው አንድነት ስለሌለ ተመሳሳይ ምርጫ ይኖራል ተብሎ አይታሰብም። ነገር ግን በአጠቃላይ ሲታይ ኢትዮጵያውያን ድምፃቸውን ለዶናልድ ትራምፕ ይሰጣሉ ተብሎ ይታመናል። ምክንያቱም ብዙዎች ጣልቃ ገብነቱን ስለማይፈልጉት። እንደ ትራምፕ ንግግር ጆ ባይደን በአሜሪካ ምን እየተካሄደ እንደሆነ እንኳን እውቀቱ የላቸውም። ባይደን በዚህ ጉዳይ ትራምፕ ከሁለት ዓመት በፊት ለደጋፊዎቻቸው ባደረጉት ንግግር ልጆቻችን ኢንዶክትሪን እየተደረጉ፣ እሴቶቻችን እየተራከሱ፣ ቅርሶቻችን እየጠፉ፣ እንዲሁም ሀገራችን እየተዋረደች ያለችው ምን እየተካሄደ እንዳለ በማውቅ ፕሬዝዳንት ምክንያት ነው ሲሉ መከረኛውን ባይደንን በነገር ሩፈዋቸዋል። ትራምፕ በዚሁ ንግግራቸው ሴትነትንና አሜሪካን እንመልሳለን፣ እንዲሁም በ2024 ከሁሉም በላይ ቆንጆ ቆንጆና ቆንጆ የሆነውን ዋይት ሀውስን እንመልሰዋለን ሲሉ ቃል ገብተው ነበር። ትራምፕ በድጋሜ በአስገድዶ መድፈር ስማቸው ይነሳል። ምንም እንኳን እርሳቸው ስም ማጥፋት እንደሆነ ደጋግመው ቢናገሩም የጠላቶች ሴራ ነው ሲሉም ይገልጹታል። አብዛኞቹን ክሶች እያሸነፉ ይገኛል። ትራምፕ የሚከሰሱና ብሎ ምስር የሚፈረድባቸው ከሆነ አሜሪካ ድብልቅልቋ ይወጣል ሲሉ በተደጋጋሚ አስጠንቅቀዋል። በቅርብ ትራምፕ ከአንዲት ተዋናይት ጋር የነበራቸውን ግንኙነት ለመደበቅ ገንዘብ ከፍለዋል በሚል ክስ ሲቀርብባቸውም የምታሰርና የምከሰስ ከሆነ በአሜሪካ ምድር ሞትና ውድመት ይከሰታል ሲሉ ዝተው ነበር። ነገር ግን ፍርድ ቤቱ የገንዘብ ቅጣት ወስኖባቸዋል። አወዛጋቢው ዶናልድ ትራምፕ በ24 ሰዓታት ውስጥ እንቅልፍ የሚተኙት ለአራት ሰዓታት ብቻ እንደሆነ ይነገራል። የተወለዱት በኒውዮርክ ከተማ በፈረንጆቹ አቆጣጠር በ1946 ነው። አሁን 78 ዓመታቸው ላይ ይገኛሉ። 45ኛው የአሜሪካው ፕሬዝዳንትም ናቸው። የመጀመሪያ ባለቤታቸው ኢቫና ትራምፕ የፋሽን ሞዴል ነጋዴ ነበሩ። ሁለተኛ ባለቤታቸው መላኒያ ትራምፕ ከአሜሪካ ውጭ የተወለዱ በትውልዳቸው ስሎቫኒያዊ ናቸው። አሁን ግን ትራምፕ ከመላኒያ ጋር ነው የሚኖሩት። መላኒያ ወደ አሜሪካ ከመሄዳቸው በፊት በፈረንሳይና ጣሊያን የፋሽን ሞዴል ነበሩ። ትራምፕ የWWE የምድብ ሻምፒዮና ተደባዳቢ ነበሩ። በ2006 85 ሰው በተገኘበት ከቬስ ማክማሆን ጋር በሪንግ ውስጥ ተፋልመዋል። ይህ ፍልሚያም ዘ ባትል ኦፍ ቢሊዮነር በመባል ይታወቃል። ትራምፕ ከ13 ዓመታቸው ጀምሮ በኒውዮርክ በሚገኘው ሚሊተሪ አካዳሚ ለአምስት ዓመት ሰልጥነዋል። ከፔንሲልቫኒያ ዩኒቨርሲቲ መጀመሪያ ዲግሪያቸውንም አግኝተዋል። በሪል ስቴት ዘርፍ የሚንቀሳቀስ ትልቅ ድርጅት ባለቤትም ናቸው። የ4 ቢሊዮን ዶላር ባለጸጋም ጭምር ናቸው። ትራምፕ አሁንም በድጋሜ የአሜሪካ ፕሬዝዳንት ለመሆን ከጫፍ ደርሰዋል።
በ2024 ጆ ባይደንን ተክተው ስልጣን ሲይዙ የዓለም መልክ ይቀየራል ተብሎ ይጠበቃል። ምክንያቱም ዓለምን የምትዘውረው አሜሪካ ናትና። አበቃን። መልካም ጊዜ ተመኘን።